الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. يه كفل أسرى سوست يا الأربعون النبوية في السعادة الزوجية كتاب تمهرتن. قال المؤلف وفقه الله تعالى: الحديث 24، هيا رتنيو حديث المسابقة بين الزوجين. يتدار هوت يدستا هوت اندهون ببالنا مستمكاكل مقبابات مردادات اندينور مقرارب اندينور كم يردون غروت جاندو المسابقة مشكداد منو بين الزوجين ببالنا مستمكاكل يا شكد الدمود الدر ما درقنا وار. أنا عائشة رضي الله عنها، عائشة اللهم لكام سراشتوني ودد الله جونا، قالت آلو: خرجت مع النبي صلى الله عليه وسلم كنبيك والتهن في بعض أسفاره كغوزو تشاتشو مهل باندو لاي أبرياتشو تغوازكوين، وأنا جارية، أني تنش لجهوني، لم أحمل اللحمة سونتي سقاس عيشكم بفيت، ولم أبدن سالوفر بفيت لجهوني كالتفع الكهوني بنبربت جيزي أبرن تغوزن نبرا. فقال للناس نبي عليه الصلاة والسلام أبرو يقوازو لنبرو سووج آلو أتشو: تقدموا ألفوا نانت كفيت هيدو آلو أتشو. فتقدموا وديعونو الشبلو تقواجوج كفيت ألفو. ثم قال لي النسو كاكبابي وراق كالو بحالا لني آلوني نبيو: تعالي حتى أسابقك، ني أنشك داد مالون. فسابقته الشبياتشو تشك داد من، فسابقته أني قدام قواتشو. فسكت عني بقزيو زم مالون، حتى إذا حملت اللحمة سنتي سقاسكي الشكم وبدنت اسك وفر ونسيت يعني يهونون اسك رسادرس زم ولو قوي. ويم النزي نقروش كتكست بهالا: خرجت معه واتهن كنبيوغا في بعض أسفاره. عندنا ليلة يبوزو أقاتامي تفترو بالفون تبرارو اتعتترو اتعلني واتو كنبيوغا قوزو واتهن. فقال للناس أهنم من دقنا لسووش على الواتشو: تقدموا كفيت هيدو على الواتشو. فتقدموا الشبلو كفيت هيدو. ثم قال كزام نبي صلاة السلام علو: تعالي حتى أسابقك، ني أنشك دادم آلو. فسابقته تشك دادما، فسبقني نبي عليه الصلاة والسلام قدمون. فجعل كزام جمروا يضحك مسحق جمروا وهو يقول إيالو: هذه بتلك، هذه يه يزارو مشانف بتلك يعني باشانف شو يتكال، ويم يزاري يعني ماشانف يعني بتقدمكو يتكال، ويم بليلة النقاقر عند كل هنا نار. أخرجه ابن ماجه وابو داود وأحمد رحمهم الله أجمعين. يبالنا مستهوت يسلام يمر دادات يونزند يدرقو كمي قبات جون قروت جاندو بالنا مستبرو متجاوت شريعنا دب سايتسو وأن يتفتروا لتنا على ما سيرسوا بس تو ليلوچن
ኃላፊነቶችን ሳይዘናጉ የእርፍትና የጨዋታ ጊዜ ሊኖራቸው ይገባል። ይሄ ነቢዩ አድርገውታል አለይሂ ሰላቱ ወሰላም። ከእሳቸው የበለጠ ኃላፊነት ያለበት ሰው የለም። እንደሳቸው ለአኼራው ለዲኑ የሚጨነቅ ሰው የለም። ዲን ማለት 24 ሰዓት መስገድ፣ መጾም፣ ማልከስ፣ ዱዓ፣ እስትግፋር ማድረግ ብቻ አይደለም። ለነፍስህም ሐቅ አላት፣ ለእንግዳህም ሐቅ አለው፣ ለምስትህ ለቤተሰቦችህም ሐቅ አላቸው፣ ለጌታህም ሐቅ አለው። ለሁሉም ባለ ሐቅ ሐቁን ስጠው ብለዋል ነቢይ ሰላቱ ወሰላም። በዚህ መመሪያቸው መሰረት ነቢይ ሰላቱ ወሰላም ይበሉ ነበር፣ አንዳንድ የሚጾሙ ነበር፣ ይተኙ ነበር፣ የሆነ ያክል ሰዓት ይሰግዱ ነበር። ከቤተሰብ ጋር ቁጭ ብለው ያወሩ ይጫወቱ ነበር፣ የድሮ ታሪክ ይሰሙ ነበር። ሰዎች ሲያናግሯቸው ከእነሱ ጋር መሆናቸውን የሚያሳዩ ጥያቄዎችን ይጠይቁ ነበር። ከተለያዩ ሶሓቦቻቸው ጋር ጉዞ ላይ እያሉ ተጓዦችን ሂዱ ከፊት ብለው ኋላ ቀርተው ቤተሰባቸውን አስደስተዋል፣ ከቤተሰብ ጋር ተጫውተዋል፣ አጫውተዋል። የረሱልን ሰለላሁ ዐለይሂ ወሰለም መንገድ በተከተለን ቁጥር የዱንያም የአኼራም ህይወታችን ያምራል። ከእሳቸው ሱና አርቀን የሌሎችን ሱና በተከተለን ቁጥር ለራሳችን አዲስ የህይወት መንገድ ቀርጸን ለራሳችን ሱና ፈጥረን በተጓዘን ቁጥር የዱንያም የአኼራም ህይወታችን ክፍተቶች ይበዙበታል። ነቢዩ ዐለይሂ ሰላቱ ወሰላም ውስዋ ተደርገውላችኋል ሲለን አላህ በሶላት በጾሙ ብቻ አይደለም በህይወትም ጭምር የእሳቸውን አኗኗር ልንከተል ይገባ ነው። በዚህ በ24ኛው ሐዲስ በስድስተኛው ፈስል ውስጥ ባዕዱ አስባቢ ሰዓደቲ በይነ ዘውጀይን ነው የሚለው አንዳንድ በባልና ሚስት መካከል ደስታ እንዲገኝ የሚያግዙ ነገሮች ነው የሚለው። በባልና ሚስት መካከል ደስታ እንዲገኝ ህይወታቸው የትዳር ህይወታቸው ያማረ የሰመረ የከበረ እንዲሆን ከሚያግዙ ነገሮች አንዱ አብረው መልካም ስራ መስራት ነው ብለናል። ባል የሚስቱን የእድሜ ሁኔታ ከግምት ውስጥ አድርጎ ከእሷ ጋር መኗኗር ነው ብለናል። ባል ሚስቱ ስታወራው ማድመጥ፣ ሚስትም ባሏ ሲያወራ ሲያናግራት ልብ ሰጥታ አደብ ጠብቃ ማውራት ማድመጥ ስሜቱን መጋራት ነው ብለናል። በዚህኛው ሐዲስ ደግሞ ባልና ሚስት የጨዋታ ጊዜ ሊኖራቸው ይገባል። ጨዋታው ሁኔታዎች ከተመቻቹ እዚህ ሐዲሱ ላይ እንደተነገረው መሽቀዳደም ሊሆን ይችላል፣ ቁጭ ብሎ ማውራት መጫወት ሊሆን ይችላል። ሌሎችም በዲን ያልተከለከሉ አይነት ጨዋታዎችን ሶላትን በማያዘናጋ መልኩ ቀደም ሲል እንደተገለጸው ከሌሎች ኃላፊነቶች በማያዘናጋ መልኩ ሊደረግ ይችላል። ቃለት ኸረጅቱ መዓ አነቢይ ፊ ባዕዲ አስፋሪሂ ከነቢዩ ሰለላሁ ዐለይሂ ወሰላም ጋር አንድ ጉዞ ላይ አብሬ ሄድኩኝ አሉ። ይሄ ባለፈ ሐዲስ እንደተብራራው በጣ ነው የሚሆነው፣ ወይም ሌሎች የትዳር አጋሮቻቸው ፈቅደውና ተስማምተው ነው የሚሆነው። እገሊት ትሄድ ችግር የለም ብለው ሁሉም ተናዙል ካደረጉ ሐቃቸውን አሳልፈው ከሰጡ ይፈቀዳል፣ ችግር የለውም። አሊያ ደግሞ አብዛኛውን ጊዜ አድርጎ የነበረው እጣ ነው። እጣ ወጣ። አይሻ ረዲየላሁ ዐንሃ ከነቢ ጋር አብረው ለጉዞ ወጡ። ወአነ ጃሪየቱን ለማሕሚል ላሕመ ወለም አብዱን አሉ። ይህን ሁሉ ስለ ሰውነት ሁኔታቸው ያወሩት ቀጥሎ ከሚናገሩት ነገር ጋር ግንኙነት ስላለው፣ አና ጃሪያ፣ ጃሪያ ማለት ትንሽዬ ልጅ እግር ልጅ ማለት ትንሽ ልጅ ጃሪያ የተባለችው ጀርይ ስለምታበዛ ነው። ጀርይ ማለት መሄድ፣ መምጣት፣ መንቀሳቀስ ማለት። አሊያ ደግሞ እድሜው እንደገፋ ሰው የደም ዝውውሯ ቀዝቀዝ ያላለ ማለት ነው። ለመሕሚል ላሕመ ስጋ አልተሸከምኩም ነበረ፣ ወለመብዱን አልወፈርኩም ነበረ፣ ቀልጠፍ ያለ ሰውነት ነበር ያለኝ ነው የሚሉት። ይሄንም የሚናገሩት ቀጥሎ ካለው ከሚነገረው ነገር አንጻር ነው እንጂ አይሻን የሚያክል ሰው ያለ አንዳች ምክንያት ስለ ራሱ ተናግሮ ከዛ የነቢን ሐዲስ ይናገራል አይባልም። ከሐዲሱ ጋር ከመልእክቱ ጋር ግንኙነት ካለው ስለ ራስ መናገር ችግር አይኖርም። ፈቃለ ሊናሲ ነቢዩ አሉ ለሰዎች ተቀደሙ ፈተቀደሙ
ሰዎችን ሂዱ ከፊት ለፉ አሏቸው። ፋ ወዲያውኑ እሺ ብለው ተቀደሙ ሄዱ። ለምን እንዴት አላሉ? ሁሉም የነቢ ሰሐቦች አደብ የነበራቸው በሥነ ሥርዓት የታነጹ ነበሩ። ሂዱ ሲሏቸው ይሄዳሉ፣ ቁሙ ሲሏቸው ይቆማሉ፣ መሄድ ሲፈልጉ አስፈቅዶ ይሄዳሉ። ትልልቅ ጉዳዮች ላይ ሲሆን የተገናኙት የተሰበሰቡት። ثم قال لي እነሱን ከፊት ሂዱ ካሉ በኋላ ወደ እኔ ዞር ብለው ተዓለይ ሐታ ኡሳቢቀኪ ነይ እንሽቀዳደም ዘንድ አሉ። ነቢዩ ዐለይሂ ሰላቱ ወሰላም አይሻን እንሽቀዳደም ብለዋል። ባልና ሚስት ሞተር ሳይክል አስነስተው ወይም ብስክሌት እያሽከረከሩ መሽቀዳደም ይችላሉ አይባልም። የግል ግቢያቸው ላይ ከሆነ ማንም የሌለበት አጅነቢ ወንድ ስርዓት አልባ የሆነ ሰው አይመጣ የሚባልበት አካባቢ ላይ ከሆነ ይሄ ሊባል ይችላል። ግን ከተማ ላይ ሰው እያለ መንደር ውስጥ ባልና ሚስት ይህን ሊያደርጉ አይገባም። ለዚህም ነው ሐዲሱ ላይ ተቀደሙ አሏቸው። ፈተቀደሙ እነሱም ሄዱ። ከዛ በኋላ ነው ነቢ ሰላ ስላም እንሽቀዳደም ያሉት። ሴት ልጅ ረጋ ብላ እንድትራመድ ታዛለች። ስትራመድ የጫማ ድምፅ የኮቴ ድምፅ እንዳይሰማ ቁርአን አዟል። ሲራመዱ እንቅስቃሴ ወስቶ የእግራቸው ጌጥ የሀብላቸው ድምፅ እንዳይሰማ አላህ አዟል። ቀድሞ ሁኔታውን አመቻቹ ማለት ነው። ሁሉም ቦታ ላይ አይደለም ባልና ሚስት የፈለጉትን አይነት ጨዋታ መጫወት የሚችሉት፣ ገለል ያለ ቦታ ከሆነ ነው። ሰዎች ቦታውን ከለቀቁ በኋላ ነው ነቢና ዓለይሂ ሰላቱ ወሰላም አይሻ ረዲየላሁ ዐንሃ ብቻቸው ሲሆኑ ነው የተሽቀዳደሙት። ፈሰበቅቱሁ ተሽቀዳደምኳቸው፣ ቀደምኳቸው። ኒያ እሽቅድድሙም የነበረው በእግር እንደሆነ በሌላ ዘገባ ተነግሯል። ዓላ ሪጅሊ በእግር ብላ። ፈሰከተ ዐኒ ዝም አሉ ነቢ ሰላቱ ወሰላም። አይሻ ቀደሙ፣ ነቢዩ ዝም አሉ። ከዛ ቆየን። ሐመልቱ ለሕማ ሰውነቴ ስጋ ለበሰ፣ ወፈርኩ፣ ረሳሁ የሆነውና ሴት ልጅ ከባሏ ጋር ባላት ግንኙነት ደስተኛ እንድትሆን የትዳር ሕይወቷን እንድትወድ ከሚያደርጉ ነገሮች አንዱ ባሏ ለሱ ጊዜ መስጠት። ባልም ከሚስቱ ጋር ባለው ግንኙነት የጋራ ሕይወት ደስተኛ የሚሆነው ባለቤቱ ጊዜ ስትሰጠው፣ ትኩረት ስትሰጠው፣ የሚወደውን ስታደርግ፣ ሁለቱ ደስ ያላቸው የሚያደርጉት ጊዜ የሚያሳልፉበትን ነገር አውቃ ያን ስታደርግ፣ እሱም ይህን ሲያደርግ የድሮ ታሪካቸውን ውሸት በሌለበት መልኩ ራስን ማካበድ ማጋነን በሌለበት መልኩ ቁጭ ብሎ ማውራት፣ የህይወት ጥሩ ጥሩ ገጠመኞቻቸውን መጫወት፣ ኢላ ገይሪ ዛሊክ ሌሎችንም አካላዊ ጨዋታዎችን ሸሪያውን በጠበቀ መልኩ ማድረጋቸው ትርፉ ለራሳቸው ጊዜ ሊያባክን ይችላል። ዞሮ ዞሮ እንዲህ አይነቱ ነገር ላይ የሚያሳልፉት ጊዜ የትዳር ግንባቸውን ቤታቸውን የሚጠብቀው። በዚህ መልኩ ነቢ ሰላቱ ወሰላም ከአይሻ ጋር ይኗኗሩ፣ ይደሰቱ፣ ያስደስቱ ስለነበረም ነው አይሻ ረዲየላሁ ዐንሃ ተስማምቷቸው ተመችቷቸው ሐመልቱ ለሕማ ወበዱንቱ ያሉት። ዋናው መብላት መጠጣቱ አይደለም። ባልና ሚስት ባላቸው ግንኙነት አንዱ ሌላኛውን የሚያስደስተው በመልካም ስነ ምግባሩ፣ ትኩረት በመስጠት ሐቅን በመጠባበቅ አንዱ ለሌላኛው ማድረግ ያለበትን ሁሉ ግዴታዎችን ቢወጣ እንኳ የውስጥ ፍላጎትና ደስተኝነት ከሌለ አይሟላም ደስታቸው። ውጫዊ መደረግ ያለባቸው ነገሮችን ከማድረግ ጎን ለጎን ባል ሚስቱን ሲያከብር፣ ሚስት ባሏን ስታከብር፣ ሲተዛዘኑ፣ ሲደጋገፉ፣ አንዱ ለሌላኛው የደስታ ምንጭ ሲሆን፣ ውስጥ ሲደሰት፣ ውጫዊ የሰውነት አካልም ይስተካከላል፣ ያምራል። ውስጥ ደስታ ካጣ መብላቱ፣ መጠጣቱ፣ መታጠቡ፣ መልበሱ የማይሸፍነው ክፍተትና ጉድለት ይኖራል። ሐታ ኢዛ ሐመልቱ ለሕመ ወበዱንቱ ወነሲቱ ጊዜው ረዥም ሆነ፣ ረሳሁኝ፣ ኸረጅቱ ከዚህ በኋላ ከረዥም ጊዜ በኋላ እኔም የሰውነት ሁኔታ የተቀያይሮ ያ ክስተትም ረዥም ጊዜ አስቆጥሮ እኔ ረስቼው
ሳለ خرجت معه في بعض اسفاره እንደገና ሌላ የጉዞ ድል አጋጣሚ ተፈጠረና ወጣሁኝ። እንደተለመደው ለሰዎች ከፊት ተለፈዋሏቸው እሺ ብለው ሄዱ። እና እንሽከዳደማሉኝ ተሽከዳደመን فسبقني የፊተኛው ላይ فسبقته ይሄ ላይ فسبقني ነብይ ቀደሙኛ። ከዛ ነብይ ሰለላሁ ዐለይሂ ወሰለም መሳቅ ጀመሩ። هذه بتلك ያሉ አንድ እኩል ሆነን ያኔ አሸነፈሽ ነበር ዛሬ ተሸነፍሻ። ይሄ የነቢዩ ነብይ ሰለላሁ ዐለይሂ ወሰለም መልካም መናኗር መተናነስ የትዳር አጋርን ማክበር ለትዳር አጋር ክብር ትኩረት መስጠት በግልጽ ያሳያል። መሽከዳደማቸው አንድ ነገር ነው። ከተሽከዳደሙ በኋላ ሽኩድድሙ ውድድሩ ካለቀ በኋላ የድሮውንም የዘንድሮውንም ማስታወስ ራሱን የቻለ ነካሃሉ ትዝታን ይቀሰቅሳል። አይሻ ረዲየላሁ አንሃ በጊዜው ቢሸነፉም ያኔ ማሸነፋቸውን አስታውሰዋቸዋል። አንድ እኩል ሆነን ብለዋቸዋል። ከዚህ በፊትም ነቢዩ ዐለይሂ ሰላቱ ወሰላም ጊዜ ሰጥተው እንዳጫወቷቸው አስታውሰዋቸዋል። የሙእምን አርአያ ነቢይ ናቸው። የሙእምን ሴት አርአያ አይሻ ናቸው። እንደ ነቢይና እንደ አይሻ ለመኖር መጣር ነው በተቻለ ያክል። ማንም እንኳ እንደነሱ ባይሆንም ግን መሞከር ይቻላል፣ ለመምሰል መጣር ይቻላል። ሚስት ከባሌ ጋር የምናኗረው ልክ እነ አይሻ ኡሙ ሰለማ እነ ሐፍሳ ከነቢይ ጋር ይኖሩ እንደነበረው ነው። ይሄን አሟላ ዘንድ ደግሞ መማር አለብኝ። ከነቢይ ጋር ከቤተሰብ ጋር የነበራቸው ሁኔታ ማጥናት አለብኝ ልትል ይገባል። በዓለም የነቢዩን ዐለይሂ ሰላቱ ወሰላም የሌሎች ሰሓቦቻቸውንም የህይወት ታሪክ አጥንቶ የትዳር የቤት አያያዝ አውቆ ህይወቱን መምራት አለብን። ይህም ብናደርግ ያሉ ችግሮች 99% ይቀረፉ ነው። ሰሓቦች ታቢዒዎች ምንም ማያጠፉ ማይሳሳቱ ስለሆኑ አልነበረም፣ ይችሉ ስለነበር፣ አላህን ይፈሩ ስለነበር፣ ደካማ ጎንም ብቻ ሳይሆን ጥሩ ጥሩ ጎንንም ያዩ ስለነበረ። ዑመርን የሚያክል ሰው ከባለቤታቸው አንዳንዴ የማይግባቡበት ሁኔታ ነበር። ግን ዑመር ዑመርነታቸው ከውጭ ሰው ጋር ብቻ አልነበረም፣ ከራሳቸውም ከስሜታቸውም ጋር ነበር። ዑመርም ከነቢይ ተምረው ባለቤታቸው መልስ ሰጣቸው። እንዴት መልስ ትሰጪኛለሽ ሲሉ የነቢይ ባለቤቶችም እኮ ለነቢይ መልስ ሰጣሉ ይጠይቃሉ ብላ መልሳለች። ዑመር ሐፍሳ ጋር ሄዶ ጠይቋል። እውነት ነው እናንተ ነቢይ ሲያናግሯቸው መልስ ትሰጣላችሁ ብለው ጠይቀባት፣ አዎን በአንዳንድ በውጭ ጉዳይ እንነጋገራለን ባላቸው ጊዜ የፈለግሽውን ነገር ከኔ ጠይቂ ነቢን አታዳርጊ ብለዋል። ሌሎችም ከሶሓቦች በኋላ የነበሩ ትውልዶችም ታቢዒዎችም ታቢዐት ታቢዒንም ሰው ከመሆናቸው ጋር ከሰው ጋር ከመኗኗራቸው ጋር ስሜታቸውን ማሸነፍ መሰበር መጥፎውን ብቻ ሳይሆን ጥሩውን ማየት ስለቻሉ ነው እስላምን ተሸክመው ጥሩ ጥሩ ልጆችን ወልደው በጂሃዱም በዕልሙም በሁሉም የህይወት ዘርፍ ላይ ለውማ የሚጠቅምን ነገር ማበርከት የቻሉት። እስከ ዛሬ ታሪካቸው የሚወሳውም ለዚህ ታሊቁን ፊ ሃዘ ልሐዲስ ጁምለቱን ምን አልፈዋኢድ ከዚህ ሐዲስ ወሳኝ ወሳኝ የሚባሉ የተወሰኑ ጠቃሚ ነጥቦች አሉ። ሚንሃ ከዚህም አንዱ በልውላ የመጀመሪያው ሒርሱሁ ነቢዩ ሰላቱ ወሰላም ይጓጉ እንደነበረ ጉጉት እንደነበራቸው አላ አኽሊ ባዕድ ኒሳኢሂ አንዳንድ ሴቶቻቸውን ለመውሰድ ማዕሁ ከሳቸው ጋር ፊ አስፋሪሂ ጉዞ ሲወጡ ወቀድ ተቀደመ አሳልፈናል በርግጥ አነሁ ሰለላሁ ዐለይሂ ወሰለም ነቢዩ ካነ ዩጅሪ ልቁርዓ እጣን ያወጡ ይጥሉ ነበረ በይነሁና በሚስቶቻቸው መሃል እጣ ይወጣላትን ነበር የሚወስዱት። ፈመን ኸረጀ ሰህሙሃ እጣ ይወጣላትን ኸረጀት እጣ ይወጣላት ሴት ኸረጀት ማዕሁ ከነቢይ ጋር አብራ ትሄድ ነበረ። እንዲሁ በዘፈቀድ እንደፈለጉ አልነበረም ደስ ያለቻቸውን ባለቤታቸውን ይዘው የሚሄዱት በጣ ነበር። ኢዘን ከዚህ ሐዲስ ምን ወስደው የመጀመሪያ ወሳኝ ነጥብ ነቢዩ ባለቤቶቻቸውን አብረው ጉዞ መሄድ ይወዱ ነበረ፣ ይዘው ጉዞ መሄድ ይወዱ ነበር። አይሸሹም ነበር፣ አያፍሩም ነበር። የልብ መቀራረብ ሲኖር ለረጅም ጊዜ አብሮ መቆየትን አብሮ ማሳለፍን ያበዛሉ ባልና ሚስት። ልብ ሲራራቅ አንዱ ከሌላኛው ይሸሻል፣ ይርቃል። ይህ መሆን የለበትም። የሌሊት ዒባዳ ሰዓት ላይ እንኳ ነቢ ሰላቱ ወሰላም መሀል ላይ ባለቤቶቻቸው ካልተኙ ያጫውቱ ያወሩ እንደነበረ ተነግሯል። አይሻም እንደዚሁ ተይኝ አይሻ ልነሳ ዒባዳ ላድርግ ሲሏቸው ነቢ ሰላቱ ወሰላም እሺ አድርግ፣ እኔ ከእርሶ ቅርብ ሆኜ መቆየትም እወዳለሁ
ዒባዳ እንዳያደርጉ መከልከል አልፈልግም ብላ የማዕነ ልሐዲ ቁርአን እየቀሩ ነቢይ ሰላቱ ወሰላም አይሻ ሐይድ ላይ ሆነው ነቢይ ሰላቱ ወሰላም የአይሻ ጭን ላይ ተደግፈው ነበረ ቁርአን የሚቀሩት። በዚህ መልኩ ቁርአን የሚቀሩበት ሓል ነበር። ልብ ሲቀራረብ አካል ይቀራረባል። ባገኙት አጋጣሚ አብሮ መቆየትን ይፈልጋሉ። ውስጥ ላይ መቃቃር ሲኖር፣ መጠላላት ሲኖር ባል ከሚስት ይሸሻል። እሱ ቤት ሲውል ቤት ላለመቀመጥ የሌለውን ሓጃ ፈጥሮ ይወጣል። እሱም እሷን ይዞ ላለመሄድ ወደ ማይሄድበት ሄዳለሁ ይላል፣ ሌላ ቦታ ይሄዳል። ይሄ ራስን ማታለል፣ ክፍተትን ማባባስ። ችግሮች ካሉ ቁጭ ብሎ ተነጋግሮ መፍታት፣ ማይፈቱ ችግሮች ሊኖሩ ይችላሉ ማለፍ ነው። ዱንያ ላይ ነው ያለን። ሁሉም ነገር መልስ አያገኝ፣ ሁሉም ችግር አይስተካከል፣ ሁሉም ችግር አይስተካከል። ያለነው የችግር ሀገር ነው። ለቀድ ኸለቅነ ልኢንሳነ ፊ ከበድ፣ ከበድ ላይ ነው ያለን። ውጣውረድ፣ ስቃይ፣ መከራ፣ ችግር። ዱንያ በአንድ በኩል ስትሰፋ በሌላ በኩል ትቀደዳለች፣ በአንድ በኩል ስናጣራት በሌላ በኩል ትደፈርሳለች። ወለም ተዱም ዓላ ሓል ለያሊሃ፣ የዱንያ ቀንና ሌሊቶች ወጥ በሆነ መልኩ አይቀጥሉ። አንድ ቀን የደስታ ቀን ነው፣ ሌላኛው የሐዘን ቀን ነው። አንድ ቀን የማግኘት የመደሰት ቀን ነው፣ ሌላኛው የማጣት የመቸገር ቀን ነው። ባህሉ መጀር። ስለዚህ ሁሉን ነገር ስላላሟላለኝ ባሌን ማስደሰት አልፈለግም፣ ብዙ ነገሯ ደስ ስለማይለኝ እሷን ማስደሰት አልፈለግም አይባል። ጅህልና ነው፣ አላዋቂነት ነው፣ የዱንያን ምንነት አለማወቅ ነው። ምንም አይነት ችግር ክፍተት የሌለበት ደስታ የፈለገ ዒባዳ ያድርግ፣ ዒባዳ ያብዛ፣ አኼራ ላይ ያገኘዋል የፈለገው። ከዒባዳዎች አንዱ የትዳር አጋርን ማስደሰት፣ የሰው ልጆችን ማስደሰት፣ የገቡበትን ኃላፊነት በአግባቡ መወጣት ነው። ግዴለሽነትን፣ ራስ ወዳድነትን፣ ስሜት መከተልን መተው። ምሳ እንኳ ተጠርተው ነቢ ሰላቱ ወሰላም አንድ ሰው መጥቶ ምግብ ጋብዟቸው ና ብላለኝ ብሏቸው እቺ ከኔ ጋር ከሄደች ብለው አይሻ አጠገባቸው ነበሩ አሳይተው፣ እሷ ከኔ ጋር ከሄደች አይ አንተም ብቻ ነው እኔ የምፈልገው እርሶም ብቻ ነው የምጋብዘው አይ እሷ ከሄደች ብለው ተከራክረዋል ለረዥም ሰዓት። መጨረሻ ላይ ከሳቸው አቋም አይሻ ካልሄዱ ነቢም እንደማይሄዱለት እንደማይጋበዙለት ባወቀ ጊዜ እሺ እሷም ጭምር ብሏቸው፣ በዚህ ልክ ይቀራረቡ ነበር ነቢና አይሻ ሌሎችም ባለቤቶቻቸው። ይህ የውስጥ ውዴታ እውነተኛ መሐባ የወለደው የፈጠረው ቅርርብና መፈላለግ። አሁን ላይ ግን ሁኔታዎች ተበላሽተው አይደለም በቀን ይዞ ለመውጣት ክፍለ ሀገር ይዞ ለመሄድ ይቅርና ማታ ባለቤቱ እስክተኛ ድረሰውም ብሎ ጠብቆ የሚገባ አለ። ከባለቤቷ ጋር ላለመገናኘት ከመምጣቱ በፊት ተኝታ የምትጠብቃለች። ምን አይነት ህይወት ነው ይሄ? ምክንያቶች ሊኖሩ ትችላሉ፣ መፍታት ማስተካከል አግባብም አይደለም። ባል ከውጭ ሳይገባ ሚስት ተኝታ መጠበቅ ስርዓት አለ። ባለም ባለቤቱን ላለማግኘት ልጆቹን ላለማየት አምሽቶ መግባት አግባብ አይደለም። አንዱ ለሌላኛው ላይ ካለበት ሐቅ አንዱ ለሌላኛው ካለው ሐቅ አንዱ ቤት ውስጥ መልካም ግንኙነት መፍጠር፣ አብሮ መብላት፣ አብሮ መጠጣት፣ ሁኔታን ውሎን መጠያየቅ። አታንየቱ ሁለተኛው ጠቃሚ ነጥብ እስቲሕባቡ ሙላዕበት ዘውጃ። እስቲሕባብ ተወዳጅ እንደሆነ እንረዳለን በዲን። ሙላዕበቱ ዘውጃ የትዳር አጋርን ማጫወት፣ ወተሳቡቂ መዓሃ ከትዳር አጋር ጋር መሽቀዳድ። ወማ የተረተቡ ዓላ ዛሊከ ይህን ተከትሎ የሚመጡ ነገሮችም ተወዳጅ እንደሆኑ ሚን ضሕኪን መሳቅ፣ ወሙዛሒን መቀለድ ተወዳጅ እንደሆነ እንረዳለን። ወይም ደግሞ ይሄ መሽቀዳደሙን መጫወቱን ተከትሎ የሚመጣው ضሕክ ሳቅ ቀልድ የጀዕሉ ልሐያተ ሕይወትን ያደርጋል ተፊጡ ቢሰዓዳ በደስታ የሚንቧቧ ደስታን የሚያመነጭ ወልሑብ ፍቅርን የሚያመነጭ ይሆናል። መጫወቱ መቀለዱ በሸሪዓው መሰረት መሳሳቁ አብሮ ማሳለፉ ሕይወት የደስታና የፍቅር ፈይድ ተንቧቢ ወይም ምንጭ እንዲሆን ያደርገዋል። የፍቅር ምንጭ አይደርቅም እነሱ አካባቢ። እንደዚህ አይነት አካሄድ የሚሄዱ በክፍት ሰዓታቸው የሚጫወቱ በጨዋታ ሰዓታቸው የሚቀልዱ የሸሪዓን መስፈርት በጠበቀ መልኩ ነቢ ሰላቱ ወሰላም
በቅርባቸው ካሉ ሰዎች ጋር ይጫወቱ ነበር፣ ይቀልዱም ነበር፣ ፈገግም ይሉ ነበር። ከውጭ ሰው ጋር እንኳ ሲጫወቱ ሲቀልዱ ያዩ ሰሐቦች ኢነከ ለቱማዚሑና ለቱላዒቡና አው ከማ ቃል፣ እርሶ እኮ እኛን ያጫውቱናል ከእኛ ጋር ይቀልዳሉ ብሏቸዋል። አንዱ ገርሞት ነቢን የሚያክል ሰው ከሰባት ሰማያት በላይ ወጥቶ የመጣ ሰው የሰው ልጆች ሁሉ ምርጥ የነቢያት ሁሉ አለቃ የጀነትን በር አንኳኩተው አስከፍተው ሌሎችን አስከትለው የሚገቡ ሰው ከሌሎች ሰዎች ጋር ይጫወቱ ነበር። አዎ እናንተ ጋር ይጫወታለሁ፣ እቀልዳለሁ፣ ግን ሐቅን እንጂ አልናገርም። ቀልድ ነው ብዬ መስመር አለቅ ማይባለውን አልልም፣ ያልሆነውን ሆኖ አላልም ብለዋል። ምክንያቱም ሰውን ለማሳቅ ብሎ የሚዋሽ ወዮለት ብለዋል ነቢ ሰላቱ ወሰላም። የቀልድ በሮቹ አብዝተው ከተከፋፈቱ የሚያስቅ ነገር ሲጠፋ የዋሹ እየቀጠፉ ይቀልዳሉ። በዲን የተከለከለ አይነት ቀልድ ውስጥ ይገባሉ። በሰው ያሾፋሉ፣ የሰው ስጋ ይበላሉ። ይሄን አያደርጉም ነበር። ሓሻ ወከላ፣ ሓሻ ወከላ ስሞ ይሄን አያደርጉም ነበር። ሐቅ ብቻ እየተናገሩ ሰዎች ባላሰቡት መልኩ እየገለጹት ያለውን እውነት ሰዎች ባልጠበቁት ልብ ባላሉት መልኩ እየገለጹት ያስቋቸው ነበር። እድሜው የገፋ ሴት ነቢ ጋር መታ አላህ ጀነት እንዲያስገባኝ ዱዓ አድርግልኝ ስትላቸው አሮጊት ጀነት አይገባም ብለዋታ። ይሄ ቀልድ ነው ለሳቸው። ለጠያቂዋ ግን ምር ሆኖ እያለቀሰች ሄዳለች። አይ ማለት የፈለግኩት እኮ እንደዚህ አሮጊት ሆነች ጀነት አትገቢም፣ ጀነት የሚገባ ሰው ወጣት ሆኖ ነው የሚገባው፣ ታድሶ ነው የሚገባው ብለዋት። ሌላ ሴት መታ ስለ ባሏ ነቢን ስታማክራቸው ባልሽ ማለት ያ አይኑ ላይ ነጭ ነገር ያለበት ነው እንዴ ብለዋት። ይሄም ፈገግታ ሰው ሆኖ አይኑ ነጭ ነገር የለበት ወይም ጥቁር ነገር የለበት የለም። ነቢን ትታቸው የባሏን አይን ለማየት ሄዳለች። ሄዳ ፍጥጥ ብላ ስታየው ምን ሆንሽ ሲላት ስላንተ ነቢን ስነግራቸው ያ አይኑ ላይ ነጭ ያለበት ነው እንዴ አሉኝ። ምን ነክቶሽ ነው? ሁሉም ሰው አይኑ ላይ ነጭ አለ ብለዋት። ዋህሉ መጀራ ይሄ ከውጭ ሰው ጋር ነው፣ ከቤተሰብ ጋርም ይጫወቱ ነበር። ከባለቤቶቻቸው ጋር አብረው ይበሉ ነበር፣ አብረው ይጠጡ ነበር። ከአንድ ጋር እየጠጡ የቱ ጋር የጠጣች ብሎ ነበር። አንድ አጥንት አብረው እየጋጡ ከጋጡበት ስፍራ ይግጡ ነበር። አብረው እየታጠቡ ውሃ ተይልኝ ተይልኝ ያሉ እየተጫወቱ ይታጠቡ ነበር። ከነቢዩ ሰለላሁ ዐለይሂ ወሰለም በላይ የአኼራ ጉዳይ የሚያሳስበው የሚያስጨንቀው ሰው ካለመኖሩ ጋር የአኼራ ጉዳይ የራሱ ሰዓት አለው። በዛ ሰዓት እስከ መጨረሻ ተመስጦ ዒባዳ ማድረግ፣ በጨዋታ ሰዓት ደግሞ ሸሪዓ የሚፈቅደውን ያክል መጫወት። ሰዓትን ፈሰዓተ ብሎ ዒባዳውም ራሱ የሚቀለው የሚጣፍጠው በሌላኛው ጉዳይ ሰዓት ላይ ነፍስን በበቂ ሁኔታ ሲያሳርፉን። እስትሕባቡ ሙላዕበት ዘውጀት ወተሳብቁ መዓሃ፣ ይሄ መሽከዳ ደግሞ ሸሪዓን በጠበቀ መልኩ ቤት ውስጥ ግቢ ውስጥ ከተቻለ ማንም የሌለበት ስፍራ ላይ ወጣ ብሎ በረሃ ላይ ሜዳ ላይ ከተቻለ መንገድ የሄዱ ልክ ነቢና ሶሐቦች እንዳደረጉት ባልና ሚስት ቤተሰብ መንገድ የሄደ ለደህንነት ማያሰጋ ቦታ ላይ ለሐያ ለሒጃብ ማያሳስብ ወይም ማያስፈራ ቦታ ላይ ሲሆኑ ይሄን መተግበር ይቻላል። ሱና ነቢ አድርገውታል። ይሄን ተከትሎ የሚመጣው ፈገግታው፣ ቀልዱ፣ ጫወታው ህይወት በደስታ በፍቅር እንዲሞላ ያደርገዋል። የደስታ ምንጭ አይደርቅም እንደዚህ ነገሮች ሲኖሩ። አሳሊተቱ ሶስተኛው ሙዳዓበቱ ነቢይ ሊዘውጀቲሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ባለቤቶቻቸውን ባለቤታቸውን ያጫውቱ እንደነበረ። ሙዳዓባ ማጫወት ማለት መቀለድ ማለት ሐይቱ ጠለበ ሚንሃ አን ቱሳቢቀሁ፣ እንዲሽቀዳደሙ ጠይቀዋል ነቢ ሰላቱ ወሰላም። መሽቀዳደሙ ጫወታ ሊየራ መን ልአስራዕ፣ ይበልጥ ፈጣኑ ማን እንደሆነ ያዩ ዘንድ ሚንሁማ ከሁለቱ ፊልጀሪ በሩጫ ቀዳሚው የሚቀድመው ፈጣኑ ማን እንደሆነ ያዩ ዘንድ። ቱመ ተረከሃ መጀመሪያ ላይ ተሽቀዳደሙ አይሻ ልጅ ስለነበሩ ሰውነታቸውም ይታዘዝ ስለነበረ ቀልጠፍ ያለ ስለነበረ ቀደሙ። ከዛም ተረከሃ ሐታ ተቁለ ጅስሙሃ የአይሻ ሰውነት እስኪወፍር ከበድ እስኪል ድረስ ጠበቁና ወጠለበ ሚንሃ ሲባቀ መረተን ኡኽራ ለሁለተኛ ጊዜ እንሽቀዳደም አሉ። የድሉን
መንገድ ካመቻቹ በኋላ ለዚህ ነው ተመታረከሃ حتى تقول جسمها ያሉ አይሻ እንደ መጀመሪያው ሰውነታቸው ታዟቸው ቀሏቸው መቅደም አይችሉም ይሉበት ጊዜ ሲደርስ እንደገና አሽከረደም ጠየቋቸው فجعل አሸነፉ ነብይ ሰለላሁ ዐለይሂ ወሰለም فسبقها فجعل يضحك وهو يقول هذه بتلك مساق جمروا عليه الصلاه والسلام ስንትና ስንት መከራዎችን ስቃዮችን ከመሸከማቸው ከማሳለፋቸው ጋር 23 ዓመት ካለማረፋቸው ጋር ይስቁ ነበር ነብይ ሰለላሁ ዐለይሂ ወሰለም። ከባለቤታቸው ጋር ይስቁ ነበር፣ ከእንግዳ ጋር ይስቁ ነበር፣ ከልጅ ከአዋቂ ጋር ይስቁ ነበር። ከሰለምኩ ጀምሮ ነቢን አይቻቸው አላውቅም፣ በተገናኘን ቁጥር የሚስቁ ሆነው እንጂ ብሏል። ውስጥ ላይ ያለውን አላህ ያውቀዋል፣ አላህ ይፈታዋል ችግሩን። ፊትን ስላኮማተሩ የክረምት ሰማይ ወይም ደመና ስላስመሰሉ ችግሮች አይፈቱ፣ ወይም ደግሞ ያዩን ሰዎች እኛ ላይ የመጣውን ቀደር ወደ እነሱ አያዘዋውሩልን። ሁሉም የተከተበለትን ነው የሚኖረው። መኮሳተሩ፣ መጨናነቁ፣ ማለቃቀሱ የባሰ ችግሮችን የምንቋቋምበትን አቅማችንን ያዳክምብናል እንጂ መፍትሄ አይሆንም። የሪሳላው ኃላፊነት ያለባቸው በየጊዜው አዳዲስ መመሪያዎች የመጡ ኃላፊነት የተጨመረባቸው የቤተሰብ ኃላፊነት ያለባቸው የአይሁዶች ተንኮል፣ የሙሽሪኮች ተንኮል፣ ብዙ ነገሮች ያሉባቸው ነቢ ሰለላሁ ዐለይሂ ወሰለም ፈገግ ይሉ ነበር፣ ይቀልዱ ነበር፣ ይጫወቱ ነበር። ሰው ሲያናግራቸው ፈገግ ብለው ያናግሩ ነበር። ሁሌ በፈገግታ ከማናገራቸው የመጣ እንደኔ የሚወዱት ሰው የለም ብሎ ገምቶ አንደኛ የምትወደው ከሰው ልጆች ማን ነው ብሎ የጠየቀ ሰው ተገኝተዋል። ከሰለምኩ ጀምሮ ነቢን አይቻቸው አላውቅም፣ ፈገግ ያሉ ቢሆን እንጂ ብለዋል። የቻይነት የውስጥ ጥንካሬ ምልክት ነው። በሆነ ባልሆነው ወዲያውኑ እጅ መስጠት፣ መልፈስፈስ፣ መኮሳተር፣ ማለቃቀስ የውስጥ ድክመት ምልክት ነው። አራቢዐቱ አራተኛው ሑስኑ ሙዓሸረቲሂ ሰለላሁ ዐለይሂ ወሰለም የነቢዩ ሰለላሁ ዐለይሂ ወሰለም ጥሩ መኗኗር ሊአህሊሂ ከቤተሰቦቹ ጋር ግንኙነታቸው፣ ሙዓመላቸው፣ ሙዓሸራቸው ያማረ ነበር። ዒሽራ ማለት አብሮ መኖር ማለት ነው። ሙዓሸራ መኗኗር፣ መገናኘት፣ መግባባት ማለት ነው። ጥሩ መግባባት ነበራቸው ከቤተሰባቸው ጋር፣ ከሚስቶቻቸው ጋር። ወሒርሱሁ በጣም ይጓጉም እንደነበረ እንረዳለን። ዓላ ኢድኻሊ ሱሩር ዓለይህ ወደ ልባቸው ደስታን ማስገባት ያጓጓቸው ነበር። ቤተሰብን ለማስደሰት ይጥሩ ነበር ዓለይሂ ሰላቱ ወሰላም። አላህ ያደለውና የወፈቀው ሰው ነው ለሰው ደስታ የሚጨነቅ። በተቃራኒው እድለቢስ የሆነ በግዴለሽነት ሆን ብሎ የሚሆን አውቆ የሚሆን ሳያውቅ በተደጋጋሚ የሰው ቀልብ ይሰብራል። የሰውን ቀልብ መስበር ትልቅ ወንጀል ነው። የሰውን ቀልብ መስበር አካሉን አጥንቱን እንደ መስበር ነው። ሙእምንን ማረጋጋት ማስደሰት አላህ ዘንድ ተወዳጅ ከሆኑ ስራዎች መሃል አንዱ ነው። ሐዲስ ላይ ሱሩሩን ቱድኺሉሁ ፊ ቀልቢ ሙእሚን ተብሎ ከመልካም ስራዎች አንዱ ሙእምን ልብ ውስጥ ደስታ ማስገባት ተብሎ ያማማውን ሰው አይዞ አላህ አፊ አድርገህ እንካ በዚህ ታከም ማለት፣ የራበውን ሰው እንኳ ይሄን ብላ ማለት፣ ነገሮች ተደራርበውበት ተጨናንቆ አማክሮ ተጨንቆ ጥሩ ሀሳብ ሰጥቶ ችግሩን መፍታት ማስደሰት፣ የለቅሶ የሀዘን የችግር ለቅሶ ቀርቶ የደስታ እንባ እንዲፈስ ማድረግ መልካም ስራ። ልክ እንደ ለይል ሶላት፣ ልክ እንደ ጾም፣ ከምንም በላይ ከማንም በላይ ደግሞ ልናስደስት የሚገባ ቤተሰብን። ሚስት ከማንም በላይ ማስደሰት ያለበት ባሏን፣ ባልም ማስደሰት ያለበት ሚስቱን፣ ወላጆችም ልጆቻቸውን፣ ልጆችም ወላጆቻቸውን። አቅሉ ኢማኑ ያነሰ ሰው የውጩን ያስደሰተ የውስጡን ያስለቅሳል። ኸይሩኩም ኸይሩኩም ሊአህሊሂ የሚለውን ይረሳል። ከእናንተ ውስጥ ጥሩ ሰው ማለት ለቤተሰቡ ጥሩ የሆነ ሰው ነው። እኔ ለቤተሰቦቼ ጥሩ ነኝ ብለዋል። ጥሩነታቸው ታይቷል። ቤተሰቦቻቸው ወዳጅ ጠላቱ መስክሯል። አለይሂ ሰላቱ ወሰላም ባለቤቶቻቸው የሚወዱትን አውቀው ያደርጉ ነበር። አልኻሚሰቱ አምስተኛው አነ ሚስለ ሀዚህ አልዓብ እንደዚህ አይነት ጫወታዎች አለቲ ተኩኑ በይነ ዘውጀይን በባልና ሚስት መካከል የሚኖሩ ጫወታዎች ላ ቱቀሊሉ አይቀንስም ሚን ሙሩአቲ ረጁሊ የወንድን ክብር ሸይአን አንዳችም ነገር አይቀንስም። ባል ከሚስቱ ተጫወተና ክብሩ አይቀንስም። የሥራ ቦታ ላይ የሥራ ፕሮቶኮሉን ጠብቆ ይኖር። ቤት ሲገባ እንደ ቤተሰቦቹ ይሁን። ከልጆቹ ጋር ልጅ ሆኖ ይጫወት። ከትዳር አጋሩ ጋር እኩል ጓደኛቸው ሆኖ ይጫወት።
ለሁሉም ቦታ የሚመጥነው ልብስ አለው ተብሏል። ለሁሉም ቦታ የሚመጥነው ልብስ አለው፣ ገጽታ አለው፣ ሁኔታ አለው ተብሏል። ኒፋቅ ደረጃ ሳንደርስ ከዲን ሳንወጣ የተፈቀደውን ነገር በማድረግ አብሮን ያለን ሰው እሱን ራሱን መስለን ልንጫወት ይገባናል። ነቢ ሰለላሁ ዐለይሂ ወሰለም ሐሰንና ሁሴንን እንደ ፈረስ ሆነው ያጫውቱ እንደነበረ ተነግሯል። በተለያዩ ሐዲሶች እዚህም ክታብ ላይ እንዳየነው ከአይሻ ጋር ከባለቤቶቻቸው ጋር በተለያየ መልኩ ይጫወተው ነበር። ይሄን ማድረግ የወንድን ሙሩአ ክብር አይቀንስም። ወንድነት በመኮፈስ አይደል፣ በመኩራራት አይደል፣ ራስን በመስቀል አይደል፣ ጥሩ ስራ በመስራት ለሰው ልጆች የሆነ ነገር በማድረግ መብትና ግዴታን አውቆ ሁለቱንም በመጠበቅ በል ተዚድሁ፣ እንደውም በተቃራኒው ይጨምርለታል። ሀይበተን ወወቃራ፣ ክብርና ግርማ ሞገስ ይጨምርለታል። ፊ አይኒ ዘውጀቲሂ፣ በሚስቱ አይን ባጫወታት ባስደሰታት ቁጥር ይበልጥ ታከብረዋለች። በአይኗ በልቧ ትልቅ ሰው ይሆናል። በኮራባት ቁጥር ደግሞ ያንስባታል። ሚስትም እንደዚህ ሁናት፣ ለባሏ ልትተናነስ ዝቅ ልትል የእሱን ፍላጎት ልትከተል ፍላጎቱን ልታሟላ የሚወደውን ልታደርግ የሚጠላውን ልትተው ይገባ። እንደ ባህሪው ዲኑን በጠበቀ መልኩ ለምንድን ነው በተቃራኒው እንደው ሲያጫውታት ይበልጥ ግርማ ሞገስ ክብር የሚጨምረው? ሒነ ተጅዱ ሚንሁ፣ ከእሱ በማግኘቷ በምታገኝበት ጊዜ አልሉጥፋ፣ ለስላሴን ወልሑበ፣ ፍቅርን ቢሃዚሂ ሱራ፣ በዚህ መልኩ እሱ በሚያጫውትበት መልኩ ለእሷ ብሎ ስራውን ትቶ ስራውን ቀንሶ የውጭ ክብሩን ትቶ ዝቅ ብሎ ከእሷ ጋር በመጫወቱ ለእሷ ትኩረት ጊዜ በመስጠቱ ሉጥፍ ሑብ ከእሱ በማግኘቷ ይበልጥ ይከብራል እሷ ዘንድ። እሷን እያመናጨቀ እየጨቀጨቀ እየገፈተረ በልብስ አምሮ የከበረ መስሎ ቢወጣ ለሌሎች ትልቅ ሊመስላቸው ይችላል ውስጡን ስለምታውቀው፣ ለእሷ ግን ከምንም አይቆጠር ይሆናል። ሰውን ከፍም ዝቅ የሚያደርገው ስራውን፣ ተግባሩን፣ ስነ ምግባሩን። አልሐዲሱ አልኻሚሱ ወልዕሽሩነ 25ኛው ሐዲስ ማጃአ የተነገረ ሐዲስ ነው። ፊ ጀብር በመጠገን ዙሪያ ኻጢሪ ዘውጃ የሚስትን ስሜት ሞራል። አን አይሸተ ረዲየላሁ አንሃ አይሻ አላህ መልካም ስራቸውን ይውደድላቸውና፣ ቃለት አሉ ሊነቢይ ለነቢ አሏቸው፣ ያ ረሱለላሂ አንቱ የአላህ መልክተኛ ሆይ፣ ኩሉ ኒሳኢካ ሁሉም ሚስቶችህ ለሃ ኩንያ ቅጽል ስም አላቸው፣ ገይሪ ከኔ ውጭ ያሉት፣ እኔ ግን ቅጽል ስም የለኝም ኩንያ የለኝም፣ ኡሙ ፉላና ኡሙ ፉላን ተብዬ አልጠራም እኔ አለቻቸው። فقال لها رسول الله صلى الله عليه وسلم عائشان لما رقاقات لباتشون لما تقن هزناتشون لما سوقت قالوا اكتني أنت أم عبد الله، اكتني أنت أم عبد الله، أنت أم عبد الله تبلش كنيا تتقني قالوا اتشو. فكان يقال لها كذيك زي جمرو عائشة يبالو نبرة أم عبد الله يبالو نبرة حتى مات تسكيم وتدرس ولم تلد قط بجراش والدواء يوكم كما هو نمقاقن أم عبد الله يبالون بارا قال مولدات شوهم قانا بيو أم عبد الله ألوات شو أم فلان مبال أمارات شو تمينو لنبي شقرات شون تناقروا من يوتات شون أساوكو هلو مستوچه كل نسائك لها كنية غيري ከኔ ውጪ ኡሙ ሰለማ ኡሙ ሐቢባ ኢላ ገይር ዛሊክ፣ ሌሎችም ሲራ ላይ የሚታወቅም አይታወቅም ኩንያ ነበራቸው። እኔ ስቀራ እንዴት ሳትወልጂ ኡሙ ፉላና ትባያለሽ? ኢላ ገይር ዛሊክ አላሉ ነቢ ሰላቱ ወሰላም። የምትወደውን ነገር በማመቻቸት ጀበረ ኻጢረሃ፣ ልቧን ጠገኑ፣ ሞራላቸውን ጠበቁ። ኩለ አዝዋጅክ ከነይተሁ ገይሪ፣ ለሁሉም ሚስቶችህ ኩንያ ሰጥተሃል እኔ ስቅር አሉ የሚል ዘገባም አለ ኢብኑ ማጃህ የዘገቡት። ቃለ አንቲ ኡሙ ዓብድላህ፣ እንግዲያውስ አንቺም ኩንያ ይሰጥሻል፣ ካስደሰተሽ ምን ችግር አለው? ኡሙ ዓብድላህ ብዬሻለዋል፣ የወንድሟን ልጅ
ስም በመጠቀም ተዕሊቅ ለም ቱንጅብ ኡሙ ልሙእሚኒን ዓኢሸቱ ረዲየላሁ ዐንሃ ኡሙ ልሙእሚኒን ዓኢሻ አልወለዱም ለም ቱንጅብ ወአራደት ፈለጉ አንተኩነ ለሃ ኩንያ ኩንያ እንዲኖራቸው ግን ፈለጉ ኡሙ ፉላን እንዲባሉ የገሌ እናት እንዲባሉ ወደዱ ተመኙ ነቢ ሰላቱ ሰላም ከኸዲጃ ውጪ ሌሎች ባለቤቶቻቸው አልወለዱላቸው ማርያ አገልጋያቸው ኢብራሂምን ወልዳለች ከዚያ ውጪ ካገቧቸው ባለቤቶቻቸው አስራ ምናምን ሚስቶቻቸው ውስጥ ማናቸውም አልወለዱ አይሻ አርግዘው መጨረሻ ላይ እርግዝና ተበላሽቶ ነው የሚል የሲራ ዘገባ አለ ነገር ግን ብዙዎቹ አይቀበሉት ለምንድን ነው ያልወለዱት አላህ የሚያውቀው ሕክማ አለ ከዚህም አንዱ ልጆች እንደሌላ ሰው ኖረዋቸው አድገው ለአካለ መጠን በቅተው ከዛ በኋላ ነቢ ሰለላሁ ዐለይሂ ወሰለም ሲሞቱ የሚፈጠረው አይታወቅም ዲኑ የአላህ ነው የጋራ የኡማ የተከታዮቻቸው ነው እኔ የእሳቸውን ቦታ እወርሳለሁ የሚል እንዳይመጣ እሳቸው በሐቅም ጭምር እንዳያዙ ኢላ ገይሪ ዛሊክ ተብሏል ብቻ ዋናው ነገር አላህ ለሚያውቀው ጥበብ ነው ይሄን ያደረገው የነበሯቸው ልጆቻቸውም ከፋጢማ በስተቀር ሁሉም ነቢ በህይወት እያሉ ሞተዋል ቃል ፋጢማም ከስድስት ወር በኋላ ሞተዋል የቲም ሆነው ኖረዋል ራሳቸው ወከዛሊክ ከዱንያ ሲወጡም ከፋጢማ ውጪ ትተውት የወጡ ልጅ የለም ፋጢማም ብዙ ሳይቆዩ ከጌታቸው ጋር ተገናኝተዋል ካነ ዩቃሉ ለሃ ኡሙ ፉላን ወአራደት አን ተኩነ ለሃ ኩንያ ኩንያ እንዲኖራቸው ፈለጉ ከአን ዩቃለ ለሃ ኡሙ ፉላን መሰላ ለምሳሌ የገሌ እናት እንዲባሉ ፈለጉ ፈጠለበት ምን ነቢይ ከነቢይ ጠየቁ አን ተክተኒ ኩንያ እንዲሰጣቸው ኡሙ ፉላን እንዲባሉ ነቢይን አማከሩ ነቢይን ጠየቁ ፈቃለ ለሃ ይክተኒ አንቲ ኡሙ ዓብድላህ ይክተኒ ችግር የለው ኩንያ ይኖርሽ አንቺ ኡሙ ዓብድላህ ነሽ ኡሙ ዓብድላህ ተብለሽ ተጠሪ የዓብድላህ እናት በሚለው ታወቂያ ነቢን አማከሩ ነቢን አስፈቀዱ አንዲት ሴት ልጅ ባሏን ሳታማክር እንደዚህ አይነት ነገር ውስጥ ልትገባ አይገባም ባሏን ሳታማክር ስሟን ልትቀይር ባሏን ሳታማክር የልጆቿን ስም ልትቀይር አይገባም ብዙም ያገናኙት ነገሮች ሊኖሩ ይችላሉ ወዓብዱላሂ ዓብዱላህ እዚህ ነቢዩ ኡሙ ዓብድላህ የዓብድላህ እናት ብለው የመረጡት ስም ዓብዱላህ ሁወ ኢብኑ ዙበይር ዓብዱላህ ኢብኑ ዙበይር ነው ወኡሙሁ የዓብድላህ እናት ሂየ አስማ ቢንቱ አቢ በክር አስማ ቢንቱ አቢ በክር ናት ኡኽቱ ዓኢሻ የዓኢሻ እህት ረዲየላሁ ዐንሁም አጅመዒን ከማ ጃአ ሙሰረሐን ቢሂ በግልጽ እንደተነገረው ፊ ሪዋየቲን በሌላ ዘገባ ዒንደ ኢስሐቅ ብን ራሃወይ ኢስሐቅ ብኑ ራሃወይህ ዘንድ ፊ ሙስነዲህ በሙስነዳቸው ሙስነዱ ኢስሐቅ ብኑ ራሃወይህ የሚባል አለ ወአሕመድ ኢማም አሕመድን በዘገቡ ዘገባ እንደተነገረው ፈቃለ ለሃ ነቢዩ አሏት ይላል እዛ ዘገባ ላይ ፈክተኒ ቢብኒኪ ዓብድላህ ብን ዙበይር አሏት በልጅሽ በዓብዱላህ ብን ዙበይር ስም ተጠሪ አሏት ልጅሽ አሉ ለምንድን ነው ልጅሽ ያሉት አክስት ልክ እንደ እናት ስለሆነች ነው አልኻለቱ ቢመንዚለት ልኡም የሚል ሐዲት አለ የእናት እህት አክስት ልክ እንደ እናት ናት ብለዋል ነቢ ሰላቱ ወሰላም ስለዚህ የዓኢሻ የዓብዱላህ እናት እህት ናቸው ዓብዱላህ የአስማ ልጅ ነው አስማ የአቡበክር ልጅ ናቸው ዓኢሻም የአቡበክር ልጅ ናቸው ዓኢሻ ለዓብዱላህ አክስት ናቸው ስለዚህ በእህትሽ ልጅ እንኳ አላሉ በልጅሽ ዓብዱላህ ስም ተጠሪ ብለው ኡሙ ዓብድላህ አሏት ዓብዱላህ ከአክስትነትም በተጨማሪ ዓኢሻ ከልጅነቱ ጀምረው ተንከባክበውታል ልክ ሲወለድ ነቢይ ጋር አምጥተው ዱዓ ያስደረጉለት በበረካ ያስመርቁት ተሕኒክ ያስደረጉት ዓኢሻ ናቸው ሰሓቦች ልጅ ሲወለድላቸው ነቢይ ጋር ይዘው የሄዱና ስም ያስወጡ ነበር ዱዓ ያስደርጉ ነበር ተሕኒክ ያስደርጉ ነበር ተሕኒክ ማለት ሕፃን ልጅን ድዱን አፉን ቴምር መቀባት ማለት ነው
ነብይ ሰለላሁ ዐለይሂ ወሰለም ቴምራፋቸው ውስጥ አድርገው አለስልሰውት ከዛ በኋላ አውጥተው የህፃኑ አፍ ውስጥ ያድርጉት ነበር። ይሄ በነቢይ ብቻ የተገደበ ነው ወይስ ሌሎችም ያደርጋሉ? በተወሰነ መልኩ ኺላፍ አለበት፣ ሌሎችም ያደርጋሉ ተብሏል። ባለንበት ጊዜ ከዘመኑ ሁኔታ አንፃር፣ ከበሽታዎች መብዛት አንፃር ያን ያክል ላይ መከር ይችላል። ወላጆች ራሳቸው ቢያደርጉ ይመረጣል። ሷሊህ ይሆኑ ተቂየሆኑ አላህ የሚፈሩ የነቢዩን ሰለላሁ ዐለይሂ ወሰለም ሱና የሚከተሉ የሚተገብሩ ሰዎች ጋር አስወስደው ቢያሰሩ ችግር የለውም ተብሏል። ነቢዩ ሰለላሁ ዐለይሂ ወሰለም መራቃቸውም ጭምር በረካ ስለነበረው ነው። ሌላም ሰው ያን ያደርጋል ማለት ነው ወይ ወይስ በእጅ ብቻ አለስልሶ በንጽህና ድዱን መቀባት ይቻላል? ሁለተኛው ሳይሻል አይቀርም። ዞሮ ዞሮ ህፃኑ ገና ጡት ከመጥባቱ በፊት አፉ ውስጥ የተባረከ ፍሬ ቴምር እንዲገባ በጣፋጭ ነገር የውጫዊ የዱንያን ምግብ ከእናቱ ሆድ ከነበረው ምግብ ተለይቶ ወደ ጡት ወደ ሰው ልጆች ቀለብ ሲገባ ቀድሞ ወደ አፉ የሚገባው ጣፋጭ ምግብ እንዲሆን ከማድረግ አንጻር ስለሆን ዘን በዚህ ሐዲስ በዚህ ባብ ባል ሚስቱን ማክበር እንዳለበት፣ ቀልቧ ከተሰበረ ቀልቧን መጠገን እንዳለበት፣ ማጽናናት እንዳለበት ነቢ ሰለላሁ ዐለይሂ ወሰለም አመላክተዋል። አይሻ ሌሎች ሚስቶች ኡሙ ፉላና ኡሙ ፉላን ይባላሉ፣ እኔ ብቻ ነኝ ኡሙ ፉላን ማልባለው ስላልወለድኩ ስለማልወልድ ነው ወይ ልጅ ስለሌለኝ ነው ወይ አይነት ነገሮች መጡ። ይህን የነቢ ሰለላሁ ዐለይሂ ወሰለም ይህን ሞራል ይህን መጥፎ ስሜት ከውስጣቸው ለማስወገድ ኡሙ አብድላህ ብለዋል። ሰውን ኡሙ ፉላን ኡሙ ፉላና አቡ ፉላን አቡ ፉላና እያሉ መጥራት የአክብሮት ምልክት ነው። ሰዎች የሚያከብሩትን ሰው ነው ኡሙ ፉላን የሚሉት። በጥቅሉ አንዳንዴ በሙ እገሌ በአቡ እገሌ እንጂ ማይታወቅ ሰው ሊኖር ይችላል። ይሄ እንደ ስያሜ ሊያገለግል ይችላል። ግን ስሙን ያወቁ በቀጥታ ስሙ መጥራት እየቻሉ ኡሙ ፉላን ኡሙ ፉላና የሚሉት ብዙ ጊዜ ሲወዱን። الحديث السادس والعشرون هي ستستنيا حديث الملاطفة عند الطعام مقبا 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 تقزي مجاوت مقرار ملازب كلل مالت يتدار هوتا أسد الساش كم يعدر قونا قروش مال عن دون دهونا أمي قلت حديث نوال عن سعد بن أبي وقاص رضي الله عنه كسعد بن أبي وقاص عند تلالفه أن النبي صلى الله عليه وسلم قال له نبي لسعد هالوت وإنك أنت مهما أنفقت من أما أين تنقر وجيب التادرق مهما أنفقت وجيب التادرق من نفقة من أما أين توجي فإنك فإنها متادرق وجي صدقة لن تصدقان أوى ሊላህ ብለህ እስካደረከው ድረስ የትኛውም አይነት ብታደርገው ወጪ ለአንተ ሰደቃ ነው። ሐታ አልፎ ሁሉ አልሉቅመቱ ለቲ ጉርሻም ጭምር አለቲ ተርፈዑሃ ከፍ የምታደርጋት ኢላ ፊምራአቲከ ወደ ሚስትህ አፍ ምታነሳት ለትዳረጋርህ ምታጎርሳት ጉርሻ እንኳ ሳትቀር ማንኛውም የምታደርገው ወጪ የአላህን ፊት ፈልገህ ካደረከው አጅር ታገኝበታለህ፣ ሰደቃ ይሆንልሃል። ወዓሰ ላሁ ከአላህ ይከጀላል ተስፋ ይደረጋል አን የርፈዐከ እድሜህን ያስረዝመዋል ተብሎ እድሜህን ያረዝምልሃል ብዬ ተስፋ አደርጋለሁ። ፈየንተፊዐ ቢካ በአንተ ይጠቀማል ናሱን አንዳንድ ሰዎች የተወሰኑ ሰዎች እስላምን ታስፋፋለህ ለሙስሊሞች ብዙ ሀብት ትሰበስባለህ። ወዩደረ ቢካ አኸሩና እንዲሁ ደግሞ በአንተ ምክንያት ሌሎችም ይጎዳሉ ካፊሮችን ሙሽሪኮችን ትጎዳለህ ብዬ አላህ ላይ ተስፋ አደርጋለሁ። ወለም የኩን ለሁ ለሳዕድ አልነበረውም ያኔ የውመኢድን ያኔ ኢላ ኢብነ አንዲት ሴት ልጅ እንጂ አልነበረችውም አሉ። አኽረጀሁ አልቡኻሪ ቡኻሪ ዘግበውታ። ይሄ ረዥም ሐዲስ ነው። ከርዕሱ ጋር መሄደውን ብቻ ነው ቆርጠው ያቀረቡት። ለዚህም ነው ከፊት ነጠብጣብ የተደረገበት። የሐጀተ ወዳዕ ዓመት ላይ ነቢዩ ሰላቱ ወሰላም መካ ላይ ሳዕድ ታሞ ሊጠይቁት ሄዱ። ክፉኛ ታሞ ነበር፣ የሞት አፋፍ ላይ የደረሰ መሰለው። ንብረቴን ሙሉ ሰደቃ ላድርግ እንዴ ብሎ ጠየቃቸው። አይ አሉት። እሺ ግማሹን፣ አይ አሉ። እሺ አንድ ሶስተኛውን፣ አንድ ሶስተኛ እሱም ብዙ ነው አሉ ነቢዩ ሰላቱ ወሰላም።
እንደምታውቀው አንዲት ሴት ልጅ ብቻ ናት የምትወርሰኝ፣ የንብረቴን ግማሽ ሰደቃ ልስጥ እንዴ ብለውም ጠይቀዋል። በሌላ ዘገባ አንድ ልጅ ብቻ ናት የምትወርሰኝ ያሉት ከፈርድ ካላቸው ቁርአን ላይ ይሄን ያክል ይውረሱ ከተባሉት ነው ተብለዋል። ሌላ ገሊላ ላይ ይሄኔ ነው ነቢ ሰላቱ ወሰላም ገንዘብህን ሙሉውን ወጪ አታድርግ፣ በአንዴ ሰጥቶ መገላገል አይደለም ሰደቃ፣ አማራጩ አይነቱ ብዙ ነው። ወኢነከ መህመ አንፈቅተ ምንም ወጪ ብታደርግ፣ ሚነፈቀቴን የተኛውንም አይነት ወጪ ፈኢነሃ ሰደቃ ፊ እንደምታደርጋት ወጪ ትንሽም ብትሆን ሰደቃ ናት። ግን በሌላ ዘገባ ተብተጊ ቢሃ ወጅህ አላህ ተብሏል። የአላህን ፊት ፈልገህበት እስካደረግከው ድረስ ለዘመድም ስጥ፣ ለባዕድም ስጥ፣ ለሰውም አድርገው፣ ለእንስሳም አድርገው፣ ምንም አይነት ነገር ላይ ውጪ አድርገው አላህ ዘንድ አገኘዋለሁ ካልክ አጅር ታገኝበታለህ። ሐተ ሉቅማ ጉርሻ እንኳ ሳይቀር አለቲ ተርፈዑሃ ኢላ ፊ ምራአቲክ ወደ ሚስትህ አፍ ምታነሳው ምታጎርሳት ጉርሻ ሳይቀር። ከባቡ የተፈለገው ይሄ ነው። ባል ሚስቱን ማጉረሱ ለሱ ሰደቃ ነው። ማጉረስ ያውም ብዙ ጊዜ የሚደረገው ለጫወታ የፍቅር ስሜትን ለመግለጽ ውዴታን ለመግለጽ ተብሎ የሚደረግ ይሄ እንኳ በዚህ ስሜት በዚህ ዓላማ የሚደረገው እንኳ አጅር አለበት አለ ነቢ ሰለላሁ ዐለይሂ ወሰለም። ስለተራበ፣ ስለተጎሳቆለ፣ ስለተቸገረ፣ ስለተቸገረች ብሎ የሚያጎርሱት አንድ ጉርሻ የተሻለ አጅር ይኖረዋል። በዚህ ሁለት ነገር ነው የተፈለገው። መጎራረሱ ራሱ አጅር እንዳለው፣ በሌላ በኩል ደግሞ መጎራረስ መቀራረብን እንደሚያሳይ በባልና ሚስት መካከል አብሮ መብላት፣ መጎራረስ በምግብ ሰዓት መጫወት አስፈላጊ እንደሆነ ሐዲቱ ያሳያል አሉ ዑለሞችም። ከዚህ ሐዲት ይሄን እስትንባጥ አድርገዋል። የተለያዩ ሐዲቱን ሸርሕ ያደረጉ ሊቃውንት ከዚህ ሐዲት ከምንረዳቸው ነገሮች አንዱ ባልና ሚስት ሲበሉ ሊጫወቱ ይገባል፣ ሊቀራረቡ ይገባል፣ ሊጎራረሱ ይገባል። ይሄ ስለሚገባ ስለሚያስፈልግም ነው ነቢዩ ሰላቱ ወሰላም ባል ሚስቱን ማጉረሱ እንኳ አጅር ያስገኛል ያሉት። በይነማ ኢስላም የሚያዘው የሚመክረው እዚህ ሐዲት ላይ በተነገረው መሰረት ባለ ሚስቱ ማጉረሱ እንኳ አጅር ያስገኝልኛል እንዲል። እዚህ የሰደቃ በሩ ብዙ ነው ካሉት በኋላ ደግሞ የሞት አፋፍ ላይ ነኝ ብለህ ንብረትህም ሙሉ ወስያ አታድርግ፣ ማነው ሰደቃ አታውጣ፣ አትስጥ። ወዐሰ ላሁ አን የርፈዕክ አላህ እድሜህን ያረዝማል ብዬ ተስፋ አደርጋለሁ። ከፍ ያለ ረዘም ያለ ዘለግ ያለ ጊዜ ትኖራለህ፣ በመኖርህም ብዙ ሰዎች ይጠቀማሉ፣ ብዙዎችም ይጎዳሉ። ይሄ ነቢ እንዳሉት ሆነ። ሳዕድ መካ መሞትን አልፈለጉም ነበር። በመሰረቱ የመካ ሰው ናቸው። ሂጅራ ወደ መዲና ሄደው ነበር። መካ ደግሞ በተመለሱበት ከነቢዩ ጋር ሐጅ ታመሙ፣ ህመሙ ጸናባቸው። መካ ሞተው ሂጅራቸው እንዳይፈርስባቸው ሰግተው ነበር። አንዴ ለሂጅራ ብሎ አንድ ሀገር የሄደ ሰው ሂጅራው ለአላህ ተብሎ የተሰደደ የተደረገ ከሆነ መመለስ የለበትም። ከተመለሰ የሙሃጅርነቱ አጅር ይቀራል። ሙሉ በሙሉ ለዲን ሀገርን ለቆ መሰደድ፣ እዛው ኖሮ እዛው ሞቶ እዛው መቀበር ነው የሙሃጅርነትን አጅር የሚያሰጠው። ሳዕድ ኢብኑ ኸውላ የሚባል ሰው ህጅራው በዚህ መልኩ ተቋርጦበት ስለነበረ ያንም እያሰቡ ነበር። ነቢ ሰላቱ ወሰላም በዚህ መልኩ ሳዕድ ኢብኑ አቢ ወቃስ መካ ሊሞት መስሎት ሲሰጋ ባዩ ጊዜ አረጋጉት። አትሸበር፣ አትጨነቅ፣ ሂጅራህም አይቋረጥብህም፣ ገንዘብህንም አሁኑኑ በትነህ አትጨርስ። የሚያሳዝነው ማህ ሳዕድ ኢብኑ ኸውላ ነው። እሱ ሂጅራው ተቋረጠበት አሉና ሳዕድን አጽናን። ነቢይ ባሉት መሰረት ሳዕድ ረዲየላሁ አንሁ አርዳህ ይሄን ካሉ በኋላ 50 አካባቢ 48 አካባቢ ዓመት ኖረዋል። ዛሬ ትሞታለች የተባለች ነፍስ በማግስቱ ታድሳ ተነስታ ለራሷም ለሰው ልጆችም የሚተርፍ ትልልቅ ስራ ልትሰራ ትችላለች ማለት ነው። ሳዕድ ሞትን ያዩ ነበር የመሰላቸው። አንድ ልጅ ብቻ ነው የምትወርሰኝ፣ ስለዚህ ግማሹን ለእሱ አላርግና ሌላውን ሰደቃ አላደርግ። አይ ይበዛል፣ አንድ ሶስተኛውን እሺ ይሁን እሱም ይበዛል። ውስያ ከአንድ ሶስተኛ በላይ መናገር አይቻል፣ ከዛ በታች መሆን ያለብን። አንድ አራተኛ፣ አንድ አምስተኛ፣ አንድ ስድስተኛ፣ አንድ ስምንተኛ፣ ትንሽ ከሆነ ደግሞ ሙሉ በሙሉ ለቤተሰብ
መተው ነው የሚሻል። እዳ ካለበት እዳው ተከፍሎ፣ ዘካ ካለበት ዘካ ወጥቶ፣ ሐጅ ከወጀበበት ካላደረገ ሐጁ ተነስ የሐጁ ተነስቶ ማለት ነው። ወለም የኩን ለሁ የውመኢዝን ኢላ ኢብነህ፣ አንዲት ልጅ ብቻ ነበር ያለችው፣ አይሻ ቢንቱ ሰዓድ ምትባል ነበረች። ነቢይ ሰላቱ ወሰላም ይሄን ካሉ በኋላ 50 ዓመት ገደማ ኖረው ሰዓድ። የተለያየ ትዳር አድርገው 11 12 አካባቢ ወንዶችን 12 ሴቶችን ወልደዋል። በመኖራቸው ጠቅመዋል። አንድ ብዙ ልጆችን ተክተዋል። ትልልቅ ሙጃሂዶች፣ የዒልም የቁርአን ሰዎች አብዱላህ፣ አብዱራህማን፣ ዓምር፣ ዓሚር፣ ዑመር፣ ዒምራን፣ ሷሊሕ፣ ዑትማን፣ ኢስሓቅ፣ ኢብራሂም፣ ያሕያ፣ ሙሐመድ ኢላኽሪ የሚባሉ ወንድ ልጆችን አፍርተዋል። ከሴቶችም 12 አካባቢ ሴት ልጆች እንደነበሯቸው ተነግሯል። ይሄን ሐዲስ ካስተላለፉት ከሰዓድ በፊት ካሉት ራሱ የራሳቸው ልጆች አሉበት። በሰነዱ ላይ ሐደሰና ፉላን አን ፉላን አን ፉላን ተብሎ የሰዓድ ልጆች አሉበት። የሐዲስ አስተላላፊዎች ሙጃሂዶች ሆነው በዚህ አንድ ዲንን ጠቅመዋል። በሌላ በኩል ደግሞ ፈየንተፊዐ ቢካ ናሱን፣ ሰዎች ባንተ ይጠቀማሉ፣ ብዙዎች ወደ እስላም ገብተዋል። በሰዓድ የጂሃድ እንቅስቃሴ ቃዲስያን፣ ሌሎችንም ጦርነቶችን የመሩት ሰዓድ ናቸው። ለእስላም ብዙ በረከት ምርኮ ንብረት ተገኝቷል። ወዩደረ ቢካ አኸሩን፣ ዲንን እስላምን ሐቅንም ቢያሉ እስላም ሙስሊሞችን ለማጥፋት ሲታገሩ የነበሩ በሰዓድ ሰይፍ የተመቱ ተጎተዋል፣ ጠፍተዋል። ተዕሊቁን አጠር ያለ ማብራሪያ ፊ ሀዘል ሐዲስ፣ በዚህ ሐዲስ ተውጂሁን ሚን ነቢይ ሰለላሁ ዐለይሂ ወሰለም፣ ከነቢይ የሆነ የተሰጠ መመሪያ አለ። ኢለል ሙላጠፈቲ በይነ ዘውጀይን፣ ባልና ሚስት በመካከላቸው ለዘብ እንዲሉ እንዲጫወቱ፣ ዒንደ ጠዓም በምግብ ሰዓት እንዲጨዋወቱ እንዲቀራረቡ መክረዋል። ሚን ረፍዒ ሉቅመቲ፣ ጉርሻን ማንሳት፣ ኢላፈሚሃ ወደ ሚስቱ አፍ፣ ወህየ ከዛሊከ ተፍዐሉ ማዐሁ፣ እሷም ይሄን እንድታደርግ እንዲጎራረሱ። ወአነ ሀዘ ልፊዕለ፣ ይሄ ተግባር ማእጁሩን ዓለይህ ልኢንሳን፣ የሰው ልጅ አጅር ያገኝበታል። ፈለሁ ቢዛሊከ ሰደቃ፣ ይሄን በማድረጉ እንደ ሰደቃ ይቆጠርለታል። ፍቅራቸው ይጨምራል፣ መቀራረባቸው ይጨምራል። ሸይጣን ከመሃል ገብቶ መበጥበጥ አይችልም። ምሳ አብረው ከበሉ፣ ቁርስ አብረው ከበሉ፣ እራት አብረው ከበሉ፣ ከዚህ ውስጥ የቻሉትን አብረው ከበሉ፣ በምግብ ሰዓት ከተጫወቱ ከተጎራረሱ፣ መሀል ላይ ያሉ ክፍተቶች ይጠባሉ፣ ቅሬታዎች ይጠፋሉ። መቀራረቡ፣ መታየቱ፣ መተዛዘኑ፣ መጎራረሱ ሲጠፋ ነው ትንሹም ችግር ጉድለት የሚከብደው፣ ሸይጣን የሚያሰፋው ቀዳዳው። ስለዚህ በመኮራረፍ ጀርባ በመሰጣጠት በመጨካከን ችግር አይፈታም። ለዚህም ነው ሐዲሱ ላይ ጥሩ ሴት ማለት ማን እንደሆነች ነቢዩ ሲናገሩ ብትበደልም ብትበደልም ብታጠፋም ባሏ ቢያጠፋባትም መታ እጁን ይዛ አንተ ይቅር እስካላልከኝ ድረስ አልበላም አልተኛም መትል ሚስት ናት ያሉት ነቢ ሰለላሁ ዐለይሂ ወሰለም። ሐዲሱ ከባድ ነው። ብትበደልም ብትበደል ብታጠፋም ቢያጠፋባትም መታ እጁን ይዛ ይቅርታ መጠየቀው የሚሻለው ይሄ ነው። የሚሻለው ይሄ መሆኑን ስላወቁም ነው ነቢ ሰለላሁ ዐለይሂ ወሰለም ብታጠፋም እሱ ቢያጠፋባትም እጁን ይዛ ይቅርታ መጠየቅ ያሉት። እሱን የበደለኝ ብላ ካኮረፈች ጥግ ከያዘች ጉዳቱ ለሁለታቸውም፣ ምናልባትም የእሷ ጉዳት ሊያመዝን ይችላል። ስሜትን እንድንተው አርቀን እንድናስብ ነው ሸሪዓው የሚመክረው። ሸይጣን ደግሞ ተቃረን ስሜታችንን እየጋለበን ርቀን እንድንሄድ ነው የሚፈልግ። እንዲህ ብሎሽ እንዲህ አድርጎብሽ እንዴት ፊቱን ታያለሽ? እንዴት ለሱ ፈገግ ታያለሽ? እንዴት እሺ ትይዋለሽ? ነው የሚለው። ስራውም ይሄ ነው፣ ማቆራረጥ፣ ማራራቅ። ግቡ የመጨረሻው ቤቱን ማፍረስ፣ ልጆችን መበተን። በዚህ ሸይጣንን ከማስደሰት ርቃ አስተዋይ ሴት እሱ እንኳ ቢሆን የበደላት ይቅርታ ትጠይቃለች። ይቅርታ በመጠየቅ የሰው ልጅ አላህ ክብር እንጂ ሌላ ነገር አይጨምርለትም ብሏል። ይቅርታ መጠየቅ፣ ይቅርታ ለመጠየቅ ዝቅ ማለት ይበልጥ ያስከብራል እንጂ አያዋርደው። የሚያዋርደው ስሜትን ተከትሎ ወደ ላይ መውጣት፣ ርቆ መሄድ፣ ባዶ እጅ ያስቀራል መጨረሻ። ሞኝ የሆኑ ሰዎች አትሸነፊ፣ እጅ አትስጪ፣ እሺ አትበል፣ አትበይ ሊሉ ይችላሉ። የሸይጣን ተባባሪዎች ናቸው። አስተዋይ ሰው ይቅር በል ነው የሚለው፣ ቻል ነው የሚለው፣ አንተም እኮ ታጠፋለህ አንቺም እኮ ታጠፊያለሽ ነው የሚለው። ከማ አነ ሊሃዘል ፊዕሊ፣ ይህ ተግባር እንደዚሁ መጎራረሱ አብሮ መብላቱ አተረን፣ ውጤት አለው። ጀይድን፣ ጥሩ ውጤት፣ ጥሩ ተጽዕኖ አለው። አለል ዓላቀቲ ዘውጂያ፣ የትዳር ግንኙነት ላይ ለምሳሌ
በምን መልኩ ከተባለ ምን ይጥፋኢል መሐበቲ ፍቅርን ያላብሳል፣ ወሰዓደቲ ደስታን ያላብሳል። በይነ ዘውጀይ በባልና ምስት መካከል ግንኙነታቸው ፍቅር ደስታ የበዛበት እንዲኖር እንዲሆን ያደርጋል። ህይወታቸው መሐባና ሰዓዳ ፍቅርና ደስታ የሚያንዣብብበት የከበበው የከለለው እንዲሆን ያደርጋል። ወሒነ የረል አብናኡ ዛሊክ ልጆች ደግሞ ይህን ሲያዩ ከእንዲህ አይነት ቤት የወጡ የሚኖሩ ልጆች ይህን ሲያዩ ፈኢንሁም የሽዑሩነ ይሰማቸዋል፣ ቢድፊል ኡሰሪ ቤተሰባዊ ምቾትና ደስታ ሙቀት ይሰማቸዋል፣ ይሞቃቸዋል። ቤታቸው ውጭ አያምራቸው፣ ቤታቸው አያስጠላቸው፣ ቤታቸው ዳፊ ይሆናል፣ የሚሞቅና የሚያቅፉ የሚስማማ የሚመች ይሆንላቸዋል። ባልና ምስት ሲዋደዱ ሲጎራረሱ ሲተዛዘቡ ሲጫወቱ ሲያይ ደስ ይላቸው፣ ውስጣቸው ይረጋጋ፣ አይሰጉም ለህይወታቸው። ሁሌ ባልና ምስት ልጆች ፊት ሲናቆሩ ሲሰዳደቡ ካዩ መቼ ይሆን ይሄ ቤት ፈርሶ ከሁለቱ አንዱ የምናጣው ይላሉ። መቼ ይሆን እናታችን ጥላ የምትሄደው? መቼ ይሆን አባታችን ጥሎ የሚጠፋው? እያሉ ይሰጋሉ፣ ይታመማሉ፣ ህይወታቸው ይዛባ። ወሑስኑ ተዓሙሊ ግንኙነታቸው ያማረ መሆኑ በይነል ዋሊደይኒ ወላጆች አማ መሆኑ በልጆች ፊት ግንኙነታቸው ጥሩ መሆኑ ፈየዚድሁም ሀዳ ይሄ ይጨምርላቸዋል አላ ቢሪ ዋሊደይህም ለወላጆቻቸው ጥሩ እንዲሆን ሚስት ለባሏ ባል ለሚስቱ ጥሩ ሲሆኑ ካዩ ልጆች ለሁለቱም ወላጆቻቸው ጥሩ ይሆናሉ። አባታችን ለእናታችን እንዲህ እንዲህ አድርጓል፣ እናታችን ለአባታችን እንዲህ አድርጋለች፣ እኛም እንዲህ እናድርግለት እናድርግላት ይላል። ሲበዳደሉ ካዩ ደግሞ ተቃራኒ ይሆናል። ሲበዳደሉ ካዩ ይበልጥ የበደለው እሱ ነው ያሉትን አካል ልጆች ይበድሉታል። እሷ ናት የበደለችው ያሏትን አካል ይበድሏታል፣ ያጎድሉባታል፣ ፍትህን ያጓድላሉ። ወክቲሳቢ ቲልከ ሱሉኪያት ልሐሰና እንደዚሁ ባልና ምስት ግንኙነታቸው ጥሩ መሆኑ ልጆች ይህም ማየታቸው ኢክቲሳብ ልጆች እንዲከስቡ እንዲያዳብሩ ያደርጋቸዋል። ቲልከ ሱሉኪያት ወላጆቻቸው የሚያደርጓቸው ድርጊቶችን አልሐሰና መልካም ድርጊቶችን ወደፊት የራሳቸውን ህይወት ሲጀምሩ ባልና ሚስት ሆነው ሲኖሩ ጥሩ እናት ታደርገው የነበረውን ለትዳር አጋሯ ታደርጋለች። ጥሩ አባት ሲያደርግ የነበረውን ለትዳር አጋሩ ያደርጋል። በዚህም ህይወታቸው አስተማማኝ ይሆናል። አባት እናቱን ለሚሰዳደቡ የሚደባደቡ ከሆነ ደግሞ ልጆች ይህን ካዩ ትዳርን ይፈራሉ። ትዳር ውስጥ የገቡ እንደሆነም ሁሌ ሲደባደብ አባቱን ያየ ልጅ ሚስቱን በሆነ ባልሆነ ተነስተው ይደበድባል። ሁሌ ባሏን ስታመናጭቅ ያየች እናት ያለቻት ሴት ልጅ ባሏን ታመናጭቃለች። እስከ ባልም እስከ ትዳርም ላይ ቆዩ ይችላሉ። አባት እናት የሚያደርጉትን ልጅና ልጅ ይደግሙታል። እዛ ወንድምና እህት፣ ወንድምና ወንድም፣ እህትና እህት ይደግሙታል። አመፅ፣ ግፍ፣ ጭካኔ የበዛበት ቤት ላይ የሚኖሩ ልጆች እርስ በርሳቸው ባላቸው ግንኙነት ይሄ ይደገማል። የልጆች ጨዋታው እኮ የኛ ህይወት ማሳያ ነው። በየቤቱ ልጆች የሚጫወቱ ይጫወታል። አባት እናት የሚያደርጉትን እኛ መጥፎች ሆነን ጋጠወጦች ሆነን ስሜት ጋላቢዎች ሆነን ልጆቻችን ተበላሹ ብለን እናወራለን። መልሰን የኛ ኮፒ ከመሆናቸው ሁሌ ቤት ሶላት ሲሰገድ ካዩ ልጆች ከጫወታቸው አንዱ ሶላት ይሆናል። ሁሌ አብሮ መብላት ካለ ካዩ በጫወታ መልኩ በቃቃቸው ምግብ አብስለው አብሮ ይበላል። አባትና እናት ባልና ሚስት የሚጠራሩትን እርስ በርስ ልጆች የተጫወቱ ይጠራሩታል ቃሉ ሳይቀር። ይሄ ግልጽና ግልጽ ቤት እንደዚህ አይነት ጥሩ ግንኙነት ከሌለ ልጆች መስጂድ ስለዋሉ መድረሳ ስለዋሉ ጥሩነቱን አያመጡት። የአባትናቱ የቤቱ ያይላል። አለቲ ተኩኑ ሰበበን እነዚህ መልካም ስነ ምግባሮች ልጆች ከወላጆቻቸው የወረሷቸው ሰበብ ይሆናሉ። ፊጥሚኢናኒል ቡዩት ሁሉም ቤቶች የተረጋጉ እንዲሆኑ ወሰዓደቲሃ ደስተኛ ደስታ የተሞላባቸው ቤቶች እንዲሆኑ ሰበብ ይሆናል። እያንዳንዷ እናት እዚህ ላይ የምትመከረውን ብትተገብር፣ ባል በሐዲስ የሚነገረውን የሚመከረውን ቢተገብር የቀጣዩ ትውልድ ህይወት አስተማማኝ ይሆናል። ቤቱ የጡማኒና የእርጋታ የሰዓዳ የደስታ ቤት ይሆናል። አሁን ያለው ትውልድ ግን እርስ በርስ የሚደባደብ የሚሰዳደብ የሚፈነካከት የሚጨካከን አይንህም ማየት አልፈልግም የሚል ኃይል ጉልበት ስድብ ጩኸት የሞላበት ከሆነ የነገው ትውልድ የት ነው የሚሄድ? በመልኩ ነው የሚኖረው። ትዳርን ይፈራዋል እንደ እስር ቤት። ሀ ወላሁ ተዓላ አዕለም። የዛሬ ደርሳችን እዚያ በቃሉ። ቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።